ለምትገኙ ውድ ኢትዮጵያውያኖች በሙሉ እንኳን ወደ ቀለም ዩቲዩብ ቻናላችን በሰላም መጣችሁ። ዛሬ የመጀመሪያ የሆነው ክፍላችንን ይዘላችሁ መጣናል። እሱም ስለአመለካከት ነው። አመለካከት ምንድን ነው? ስለአመለካከት ኦክ ሳይንቲስቶች ተናጋሪዎች ምን አሉ? አመለካከት በስንት ይከፈላል? አመለካከት ለኢትዮጵያውያን ለወጣቶች ለዜጎች ምን ፋይዳ አለው? ለስኬታችንስ እንዲሁ በምን መልኩ ይጠቅማን ይችላል የሚለውን እንነጋገራለን። አመለካከት ወይም አቲቲዩድ ማለት ምን ማለት ነው ወደሚለው ስንመለስ፣ አመለካከት ነገሮችን፣ ህይወትን፣ ሰውነታችንን፣ ተፈጥሮን፣ ዓለም እንዲሁም የማይታዩትንም ነገሮች የምንመለከትበት ያታይ መነጽር ወይም ሁናቴ ማለት ነው። አቲቲዩድ ሁሉም ነገር ነው ብለው የሚገልጹ ሳይንቲስቶች አሉ። ወይም አመለካከት ሁሉም ነገር ነው። በህይወታችን ውስጥ የተቃና ስኬት፣ ደስታ፣ መልካም እድገት ላይ ለመቆናጠጥ የሚያገለግለን ትልቁ ጽንሰ ሀሳብ ቢኖር አመለካከት ነው። በሃርቫርድ ዩኒቨርሲቲ አንዴ ታዋቂው ተናጋሪ ዊሊያም ጄምስ የተናገረው ንግግር ነበር። በዚህ ዘመን ትልቁ ግኝት ቢኖር ሰዎች አመለካከታቸውን በማስተካከል አይምሯቸውን በመጠቀም ህይወታቸውን መቀየር መቻላቸው መታወቁ ነው ብሎ ተናግሯል። እንዲሁም ተያይዞ ሌላው እውቅ ተናጋሪና መምህር ጸሐፊ ብሬን ትሬሲ አመለካከታችሁን በመቀየር ህይወታችሁን መቀየር ትችላላችሁ ብሎ ተናግሯል። እንግዲህ አመለካከት ይህን ያህል የተነገረለት ከሆነ እኛም ወደ ራሳችን አምጥተን ልንጠቀመው ይገባል። አመለካከት በስንት ይከፈላል? በሁለት ዋና ዋና መንገዶች ማየት እንችላለን። አመለካከት በሁለት ይከፈላል። እነሱም አሉታዊና አዎንታዊ አመለካከት፣ በእንግሊዝኛው ፖዚቲቭ ወይም ኔጌቲቭ አመለካከቶች፣ ኦፕቲሚዝም እና ፔሲሚዝም እይታዎች ብለን ልንከፍላቸው እንችላለን። አመለካከታችንን አስፍተን ለመረዳት ይጠቅመን ዘንድ የእያንዳንዳቸውን ምንነት እንመልከት። ፖዚቲቭ ወይም አዎንታዊ አመለካከት ምን ማለት ነው? አዎንታዊ አመለካከት ማለት ሰዎች በህይወት የሚገጥሟቸውን ነገሮች ሁሉ በመልካም ጎን፣ በበጎ አተያይ መመልከት ማለት ነው። ለምሳሌ ብዙ ጊዜ ከኦፕቲሚዝም አተያዮች ወይም ቅንቃኔዎች ጋር የሚገለጸው ምሳሌ ብርጭቆ ውሃ ግማሽ ድረስ ተቀምጦ ብትመለከቱ እሱን እንዴት ትገልጹታላችሁ? ለጤቃ ነው። ኦፕቲሚዝሞቹ ወይንም አዎንታዊ አስተሳሰብ አቀንቃኞቹ ለዛ ያላቸው አመለካከት ግማሽ ሙሉ ውሃ ብለው ያስቀምጣሉ። በተቃራኒ አሉታዊ አመለካከት ያላቸው ሰዎች ደግሞ ግማሽ ጎደሎ ብለው ይናገራሉ። ወደ ራሳችን እንምጣ። ቦምቦሊኖ ሲቀርብላችሁ የቦምቦሊኖ ቀዳዳ ወይም ሽንቁር ቀድሞ የሚታያችሁ ከሆነ አሉታዊ ሳቢ ውስጥ እንዳላችሁ አስተውሉ። ሙሉ ደግሞ ዳቦ ወይንም ደግሞ ሙሉ ቦምቦሊኖ የሚታያችሁ ከሆነ እናንተ አዎንታዊ አስተሳሰብ አላችሁ ማለት ነው። ብዙም ጊዜ ኦፕቲሚስቶች ወይንም ደግሞ አዎንታዊ ሀሳብ ያላቸው ሰዎች ስለ ዓለም መልካም ጎኗን ይመለከታሉ። አያማርሩም፣ ያደንቋታል። ችግር የለም ማለት አይደለም፣ ችግሮችን እንደ መልካም አጋጣሚ ተጠቅመው ይራመዳሉ። እዚህ ጋር ነፃነት ዘነበ የራእይ ሚስጥር የሚል መጽሐፉ ላይ ሲያስቀምጥ ተግዳሮት ወይንም ችግሮች እኩል ይሆናል መልካም አጋጣሚ ብሎ ያስቀምጣል። ከዚህ ጋር አንድ ምሳሌ አለ። አንድ ወቅት አንድ ገበሬ በአንድ አካባቢ ይኖር ነበረ። ያ ገበሬ ሀፌዝ ይባላል። ሀፌዝ በዛ ሲኖር ባለው ይረካል፣ በመርካቱም ይደሰታል፣ ያመሰግናል። ግራቲቲዩድ፣ ሀፒነስ እና ሳቲስፋክሽን ሰርክል ሰርተው በህይወታችን የሚንጸባረቁ ጽንሰ ሀሳቦች ናቸው እና ያ ሰው እየተደሰተ ይኖራል። አንድ ቀን ግን አንድ ብልህ ሰው ወደ እሱ መጣ። ውዴ ሀፌዝ ሆይ እንደምን ሰንብተሃል? አለው። ሰላም፣ እግዚአብሔር ይመስገን ደህና ነኝ አለው። አንድ ነገር ላጫውት ነበር አለው። እሺ ምንድን ነው አለ። አልሰማህም እንዴ? የሆነ አዲስ ነገር እኮ መጥተዋል አለ። ምንድን ነው ሲለው፣ አልማዝ የሚባል ንጥረ ነገር፣ በጣም የሚያበራ የሚያብለጨልጭ ንጥረ ነገር መጥቷል። እሱ አውራ ጣትህን የሚያክል ካለ ራስህን፣ ህይወትህን በጣም ቀይረህ ትኖራለህ አለው። ጭብጥ ሙሉ እጅህን የሚኖርህ ደግሞ ከሆነና ካገኘህ ሀገርህን የሚገዛ ወይም የሚያስተዳድር ሀብት ሊኖር ይችላል አለ። ተሰናብቶት ሄደ። ሀፌዝ ያ ደስተኛ የነበረ ሰው ባለው የሚረካ ሰው
ማሰብ ጀመረ፣ መጨናነቅ ጀመረ። እንዲህ ነገር ምንድን ነው ማለት ጀመረ። ባዕድ ሀሳብ ወደ ውስጡ ገባበት። ከዛም በማግስቱ ያለውን ሀብት መሬት ሽጦ ቤቱን ጥሎ ተሰደደ፣ አልማዝ ፍለጋ። ፈለገ ፈለገ ፈለገ፣ ተጓዘ ተሰላቸ። ነገር ግን ማግኘት አልቻለም። ተስፋ ሲቆርጥ፣ ያ የነበረው ደስታ ሲጠፋ፣ ያ የነበረው ምስጋና ሲጠፋ፣ ያ የነበረው መረጋጋት ወይም እርካታ ሲጠፋ፣ ራሱን ወዳልሆነ ስሜት ውስጥ አስገባ። አመለካከት ሁሉ ተዛባበት። ሲጓዝ ካገኘው አንድ ባህር ራሱን ወርቦ አሰጠመ፣ ሞተ። በሌላኛው ቀን ያ ብልህ ሰው መጣ ወደ ሀፌዝ ግቢ። ሀፌዝ የገዛው ሰውዬ ቤት ነበረ። ብሉ ሰውዬ ሀፌዝ ተመለሰ እንዴ ብሎ ጠየቀ። ምክንያቱም ከፊት ለፊት በጣም የሚያበራ አልማዝ ተሰቅሎ ነበረ። አልመጣም ነበር ምላሹ የገዛው ሰውዬ። እና ይሄ ነገር እንዲፈልግ እኮ ነበረ ሀፌዝን የላኩት አለው። አይ አልመጣም፣ ይህንን ያገኘሁት ሀፌዝ ሸጠልኝ መሬት ውስጥ የእርሻ መሬት ውስጥ ግመሎቼን ላጠጣ አንድ ሄድኩኝ አገኘሁት። ምን እንደሆነ አላወቅኩም፣ ነገር ግን በጣም ስለሚያምር ውብ ስለሆነ ደስ ስለሚል አምጥቼ ከእንግዳ መቀበያ ክፍል ውስጥ ላስገባው ነበር መልሱ። በጣም ተደመመ። ብሉ ሰውዬም የገዛው ይህ እኮ አልማዝ ነው በማለት ብሉ ሰውዬ የሀፌዝን እርሻ ለገዛው ሰው ነገረው ይላል ታሪኩ። በጣም ይገርም ነው። ከዚህ የምንመለከተው የምንወስደው ጭብጥ አለ። በተለምዶ ወይንም ብዙ ጊዜ የምትነገር አንድ አባባል አለ፣ የተሰጠንን ብናውቅ የጎደለን የለም። ሀፌዝ ያለውን ተረድቶ ኑሮ፣ ነቅቶ ኑሮ፣ አስተውሎ ኑሮ፣ ጽናት ኖሮት ኖሮ የራሱ ማሳ በአልማዝ የተሽቆጠቆጠ ነበረ። ስለዚህ ዛሬም ወጣቶች፣ ኢትዮጵያውያኖች፣ ዜጎች፣ ህብረተሰቦች፣ ድርጅቶች ያለንን ነገር አስተውለን ይሆን? ይህ ጥያቄ ውስጥ የሚወድቅ ነገር ነው። ብዙዎቻችን፣ ብዙ ድርጅቶች በጣም እምቅ ችሎታ ያላቸውን የሰው ኃይል አይጠቀሙትም። እንደውም አሻግረው ሌላ ይመለከታሉ። ብዙ ወጣቶች በአእምሯቸው ያለውን ድብቅ ኃይል ሳይጠቀሙት ሌላ ነገር ይፈልጋሉ። ሀገራቸውን ጥሎ ይሰደዳሉ፣ ባህር ውስጥ ይገባሉ፣ ይሞታሉ፣ ይታረዳሉ፣ ይሰቀላሉ። ይህ ለምን ይሆናል? አመለካከት ወሳኝ ነው የሚሆነው በዚህ ነው። ቆም ብለን እንፈትሽ። አመለካከት በስኬታችን ላይ፣ በህይወታችን ላይ፣ በጉዞአችን ላይ፣ በእድገታችን ላይ፣ በደስታችን ላይ ትልቅ ነጥብ፣ ትልቅ ሚና ይጫወታል። አልበርት አንስታይን አመለካከታችን ከዘነፈ፣ ካነሰ፣ ከተበላሸ፣ ከዘቀጠ ባህሪያችንም ጸባያችንም ይዘግጣል የሚል ንግግር ነበረው። አስተውሉ። ስለዚህ ከሁለቱ አመለካከቶች አንዱ እንምረጥ። አዎንታዊ ወይስ አሉታዊ? በጎ ምግባር ለህይወታችን እንደሚጠቅም፣ ለስኬት እንደሚጠቅም ከተረዳንና ከተገነዘብን ምርጫችን እሱ እንደሚሆን አይጠራጠርም። አሉታዊነት ለማስተማር ያክል እናንሳው እንጂ አስፈላጊ አይደለም። ያለንን ነገር አናውቅም። ከቦንቦሌ ውስጥ ቀዳዳ ነው የሚታየን? ከብርሃን ውስጥ ጨለማው ነው ገዝፎ የሚታየን? ካለን ነገር የጎደለን ነው የሚታየ? ቅናት ነው? የሰውን ነገር በአላግባብ መመኘት ነው? ያለንን አቅም በስራ ፈትነት ማሳለፍ ነው? ታዲያ ምን ይበጀናል? አሉታዊ አመለካከት በአይምሯችን ከተሰራጨ ህይወታችንን ያመሰቃቅልብናል። ከሀፌዝም የምንረዳው ይህንን ነው። እድል አጋጣሚ ቤታችንን ታንኳኳለች። ስለዚህ ወተን መቀበል ነው፣ በደስታ መቀበል ይኖርብናል። አንዳንድ ሰዎች እድል በራቸውን ስታንኳኳ፣ አጋጣሚ ቤታቸውን ሲያንኳኳ ይጮኋሉ፣ ይናደዳሉ። አዎ የሚጠበቅ ምክንያቱም አስተሳሰባቸው አሉታዊ ስለሆነ ነው። አዲስ ለውጥ ሲመጣ፣ አዲስ ነገር ሲመጣላቸው አይወዱም። ሊቭ ቢዮንድ ዮር ሊሚት ይላሉ። ከነበረው ገደብ ወይም ደግሞ
ከነበረ ቲንክ አውት ኦፍ ዘ ቦክስ ከምቾት ኤሪያ ከለመድነው አስተሳሰብ ሳጥን ውስጥ መውጣት ከባድ ጥያቄ ስለሆነ ነው። ነገር ግን መልካምና ቀና አመለካከት ካለ ከዛ ውስጥ እንወጣለን። አዲስ አስተሳሰብ፣ ንጹህ ሐሳብ፣ ንጹህ ትውልድ፣ ንጹህ ሀገርን መገንባት እንችላለን። ይህ እኛ የተነሳንበት ትልቁ ዓላማ ነው። ሳር በየትኛውም በኩል ብትመለከተው አረንጓዴነቱ አይለቅ። ነገር ግን የሚወስነው ያንተ አተያይ ነው። አመለካከት ቀና ከሆነ የስኬትህን ጫፍ ላይ መቆናጠጥ ትችላለህ። ለዚህም ደግሞ አመለካከታችንን መግራት፣ መረዳት፣ ማስተዋል፣ ማንቃት፣ ማነሳሳት ያስፈልጋል። በዚህ ጊዜ እኛ ሙሉ ሰዎች መሆን እንችላለን። ወሳኙ ነገር የገጠመ ጉዳይ ሳይሆን አንተ ምላሽ የምትሰጥበት መንገድ ወይም አመለካከት ነው ይላል የግሪኩ ፈላስፋ ኤፒክተስ። ስለዚህ እኛ አመለካከታችንን በመረዳት ምንኛው አመለካከት ላይ ነው ያለነው? አዎንታዊ ነን ወይስ አሉታዊ አመለካከት ነው ያለን? የቱ ይጠቅመናል፣ የቱ ይጎዳናል የሚለውን በመፈተሽ ቀና አስተሳሰብ ይኖረን ዘንድ የዘወትር ምኞታችን ነው። ውድ ኢትዮጵያውያን እና ትውልዶች፣ ፕሮግራማችንን እንቀጥላለን። የተለያዩ በተለያየ አውድ ያላቸውን ይዘን እንመጣለን። በሞቲቬሽን፣ በአመራርነት፣ በኢንስፓይሬሽን እንዲሁም የስኬት ገጠመኞችን፣ የሞባይል አፕሊኬሽን አዘገጃጀቶችን ይዘን እንመጣለን። ስለሆነ ሰብስክራይብ በማድረግ ቻናላችንን ይቀላቀሉ። ላይክ፣ ኮሜንት፣ ሼር በማድረግም የቻናላችን ቤተሰብ ይሁኑ። እዚህ ጋር ግን አስተያየቶቻችሁ ብታስቀምጡልን ለወደፊት የተሻለ ፕሮግራም ይዘን ወደ እናንተ እንመጣለን። ለዛሬ እዚህ ጋር እናቆማለን። እስከ ሳምንት፣ መልካም ሳምንት፣ ቸርን ሳምንት። ነጻ ሐሳብ፣ ነጻ ትውልድ፣ ነጻ ሀገር ለመገንባት ዘወትር እንተጋለን። ቀለሜ ቲዩብ የእናንተው።